የጤና ሚኒስቴር መረጃ እንደሚያሳየው የኮሌራ ወረርሽን በሀገሪቱ የተለያዩ አካባቢዎች ተከስቷል ከዚህ ውስጥ ደግሞ የኦሮሚያ ክልል አንዱ ነው ባለፈው አመት ነሐሴ ወር ላይ በባሌ ዞን የተከሰተው ኮሌራ በአሁኑ ወቅት በዞኑ መቆጣጠር ቢቻልም በሌሎች ዞኖች ግን ወረርሽኑ ታይቷል ምስራቅ ባሌ የሚባል ነበር ቀጥሎ የገባ ና እዛም አካባቢ በተወሰነው መልኩ የተቆጣጠረ ቢሆንም ግኒር የሚባል ወረዳ ላይ ነው ብቻ እስካሁን ድረስ ያለው ሌሎች ሁለት ወረዳዎች ተቆጣጥረዋል ችግርም አይደለም ስለዚህ በተወሰነ መልኩ ሌሎች ዞኖችም እንደዛው ምራብ አርሲ ጉጂ ምስራቅ ቦረና ና ምራብ ጉጂ አካባቢዎች በአሁኑ ጊዜ ከሄዙን ሪፖርት ያደረጉ እንደሆነ ነው ሪፖርታችን የሚያሳየው ኮሌራ በአፋጣኝ ለሞት የሚዳረግ በሽታ በመሆኑ በተከሰተባቸው አካባቢዎች በሰው ህይወት ላይ ጉዳት ማድረሱ አልቀረም ነገር ግን በሽታውን ማከም ስለሚቻል በወረሽኑ የተያዙ ዜጎችን የማከም ስራ መከናውኑን የክልሉ ጤና ቢሮ ምክትል ኃላፊ ዶክተር ተስፋዬ ክበበው ይናገራሉ አንዴ ወረሽኑ ከተነሳ ተከታታይ ይመዘገባል በአንድ መዝገብ ነው የሚመዘገቡትና ያንን ፎሎ ነው የሚናደርገው እስካሁን ድረስ ወደ 40 በላይ የሚሆኑ ሰዎች በበሽታ ና አብዘኛው ወደ 99.1% አካባቢ የሚሆኑ ድኖ እንደወጡ ነው መረጃዎቻችን የሚያሳዩ በመሀል ደግሞ በህብረት ውስጥም የሞቱ ይኖራሉ ጤና ጣቢያ ሳይደርሱ ሆስፒታል ሳይደርሱ ሪፖርት ሳያደርጉ በአጋጣሚ የሚሞቱም ይኖራሉ እዛውም ደግሞ ደርሶ ህይወታቸው ያለ ይኖራል ወረርሽኑ በተከሰተባቸው አካባቢዎች የሰው ህይወት በብዙ እንዳያልፍ ከህክምና በተጨማሪ በሽታውን ለመከላከል የሚረዳ ክትባት በተለያዩ አካባቢዎች እየተሰጠ ይገኛል ምስራቅ ባሌ መራበርሲ ጉጂን ምራብ ምስራቅ ቦረና ና ቦረና ዞኖች ውስጥ እየሰጠን ነው ወደ 16 የሚሆኑ ወረዳዎች በአሁኑ ጊዜ ያንን ክትባት እየወሰዱ ነው አራተኛ ቀናቸው ስለሆነ ብዙ ሰዎችን ያዳርሳል ብለን እናምናለን ከአንድ አመት በላይ የሆኑ ወደ 15 ሚሊዮን የሚሆኑ ህዝቦች ከዚህ ተጠቃሚ እንደሚሆኑ ነው ና ያንን ያህል ዶዝ ነው ያገኘ ነው አንድም ሰው በኮሌራ ከተያዘ ወረሽኝ ነው የሚባለው የሚሉት ዶክተር ተስፋዬ በዚህ ረገድ በኮሌራ የተያዘ ሰው ልዩ የሆነ ህክምና ያስፈልገዋል ለይቶ የሚታከምን በመሆኑ የሰው ኃይልና የህክምና ግብአቶችንም ያስፈልገዋል የጤና ባለሙያዎች በዚህ ረገድ እጥረት እንዳይገጥም እየተሰራ መሆኑንም አክለዋል የባለሙያዎች እጥረት ሊገጥመን ይችላል ያንን እኛ በአንዳንድ አካባቢዎች የገጠሙንን ችግሮች የፈታ ነው በአካባቢ ያሉ ለምሳሌ ኤክሲዞን ወይ ቦረና ዞን ችግር ካለበት ከጉጂ ዞን ሰው ማውሰድ ጠገቡ ያለው ሆስፒታል ከተጎዳ አጠገቡ ያለው ሆስፒታል ሰው እንዲሰጣቸው ባለሙያዎች እንዲሰጣቸው ከጤና ጣቢያ ሰው እንዲወስድ ከዚህ ከሰንትራል ከዚህ አካባቢ ያሉ ስልጠና የወሰዱ እና እንዲ አይነት ችግር ሲመጣ ተጠባባቂ ብለን ያስቀምጥናቸው ሰዎች አሉ ሰርጅቲም ተብሎ የተቋቋሙ አሉና ያንን ቲም ወደዛ ማውሰድ ነው አሁንም የተጠቀምነው እንደዛ ነው በሽታው ከንጽህና ጋር ተያይዞ የሚያጋጥም በተለይም ደግሞ ንጹህ ውሃ ያለማግኘት በመሆኑ ህብረተሰቡ ጥንቃቄ እንዲያደርግም መልእክት አስተላልፈዋል የሚያገኙት ውሃ ንጹህ ካልሆነ ማከም ያስፈልጋቸዋል በፓርትኔሮች በሚያግዙን ድርጅቶች በመንግስቲም በውሃ እና ኤነርጂ በኩልም የሚሰጥ ውሃ ማከሚያ ብዙ ውሃ ብሻንጋሪ ውሃ ጋር አኳታብ የምንላቸው ብዙ መድኃኒቶች አሉ በዛ አክሞ መጠጣት መጠቀም ያንን ደግሞ ማድረግ የሚያስቸግራቸው የሚያቅታቸው ከሆነ ደግሞ አፍልቶ መጠጣት ይሄ በቃ አማራጭ የሌለው የኮሌራ የምንከላከልበት መንገድ ነው